How what's going on? ዛሬ ስለ ሁሉም ሰው ችግር ስለሆነው ኤሴ ራይቲንግ በደንብ አድርገን እንወያያለን። ሌላ ነገር አልጋ ኤሴ ጻፍ ሲባል ፓራግራፍ ጻፍ ሲባል ሰው እንደዚህ የሚል ማለት እንዴት አድርጌ ኦርጋናይዝ ላድርገው ሐሳቤን I'm going to give you 10 ways to write an amazing essay. Amazing የሆነ ኤሴ ወይም ፓራግራፍ ለመጻፍ የሚጠቅማችሁ 10 መንገዶችን ነው የምነግራችሁ። 10 ቲፕስ ነው የምነግራችሁ። Stay with me. Don't forget to take notes. Note መውሰዳችሁን እንዳትረሱ ዛሬ። The first tip is you have to understand the prompt. የተሰጠኝ ነገር ያ ፕሮምፕቱ ምንድነው ብላችሁ መረዳት አለባችሁ። ናሬቲቭ ራይቲንግ ነው የምጽፈው። ኦኬ ናሬቲቭ የሆነ ትረካ ነው። አርጊመንታሪ ኢሴይ ነው የምጽፈው ወይም እንደገና አከራካሪ የሆነ ድርሰት ነው የምጽፈው። and then ምን አለ ሌላ ማለት ነው። then again like descriptive essay ነው የምጽፈው። descriptive essay ነው። explanatory essay ነው የምጽፈው። እነዚህ የተለያዩ essay types አሉ ወይም paragraph types አሉ። እዛ ጋር ፕሮምፕቱ ምንድነው ብሎ መጀመሪያ አንደርስታንድ ማድረግ ያስፈልጋል ማለት ነው። የመጀመሪያው እሱን ትለያላችሁ ማለት ነው። እሱን ከለያችሁ በኋላ then ሁለተኛው የሚሆነው ምንድነው you have to plan and organize. plan ማድረግ and organize ማድረግ. how many like words can I use? How many phrases can I use? How many expressions can I use? ምን ያህል ፍሬዝ ሐረግ እጠቀማለሁ? ምን ያህል ወርድ እጠቀማለሁ? ምን አይነት ወርድ ነው የምጠቀመው? ኦርጋናይዝ የማድረግ ድራፍት የማድረግ ጉዳይ አለ። ብዙ ሰው የሚሰሳተው ምን እንደሆነ ልንገራችሁ። you know like አንድ አባባል አለ ሁሉ ጊዜ የምናገረው ማለት ነው. you know like bad writing, stupid writing comes from stupid thinking. Disorganized writing comes from disorganized thinking. ዝብርቅርቅ ያለ ጽሁፍ የሚመጣው ዝብርቅርቅ ካላሳሰብ ነው። ይሄ ምንም ጥያቄ የለው። ኦርጋናይዝድ ካልሆን ውስጥ ማለት የተደራጀ ሐሳብ ከሌለን በደንብ አድርገን if you don't get organized your writing will be disorganized. ስለዚህ ምንድነው ዝብርቅርቅ ያለ ስርዓቱን ያለያዘ ጽሁፍ የሚመጣው ስርዓቱን ካልያዘ አሳሰብ ወይም disorganized ከሆነ way of thinking ነው። ይሄ ምንም ጥያቄ የለው። የምናስተባብለው ነገር አይደለም። ስለዚህ how can I get organized? how can I plan የሚለው ነገር መመለስ አለባችሁ። መጀመሪያ ሰው አሳይመንት ሲሰጠው ወይም የሆነ ሪሰርችን በለው የሆነ ፕሬዘንቴሽን ሲኖርበት ምንድነው የሚያደርገው? ጽሁፍ ሲያዘጋጅ ምንድነው ኢሚዲየትሊ ወደ ጽሁፉ ነው የሚገባ which is wrong. ይህ ስህተት ነው። በነገራችን እንኳን እንግሊዘኛ የኛ ቋንቋ ሳይሆን የሌላ ቋንቋ ሆኖ እያለ የራሳችን የተሰጠን ማዘር ታንግ እንኳን ያፍ መፍቻ ቋንቋችንም ቢሆን እንኳን ቶሎ ብለን ወደ ጽሁፉ አንገባም። መጀመሪያ ምን ያስፈልጋል? ምን ጽፋቸውን በዛ ጽሁፍ ውስጥ የሚጠቅሙንን ቃላቶች ኤክስፕሬሽንስ ፍሬዝስ መዘርዘር ያስፈልጋል። ሐሳቦች ስለምን ሐሳብ ነው ማነሳ ብለን ዝም ብለን ጽሁፍ ወደ ጽሁፍ ገና አልገባንም። ጫር ማድረግ አለብን ማለት we have to outline ማድረግ አለብን። we have to draft ማድረግ ረቂቁን ምናምን ነገር የሆነ መሞነጫጭር አለብን ማለት ነው። then እሱን ካደረግን በኋላ ምንድነው የምናደርገው? third stage ላይ ማለት ነው you have to free write it. freely write what comes to your brain without worrying about the grammar mistakes, vocabulary mistakes, logical errors, coherence, unity, and other things of a paragraph or an essay. ስለ ፓራግራፉ፣ ስለ ዩኒቲ፣ ስለ ኮሄረንስ፣ ስለ ግራመሩ፣ ስለ ስፔሊንጉ፣ ስለምንም ነገር ሳልጨነቅ I have to write what comes to my brain on my paper. እጽፈዋለሁ ማለት ነው። ምክንያቱም ገና ወደ ሪቪዥን ወደ ምናም ገና አልገባው። ስለዚህ when you start writing, if you think about your mistakes, ስለስተት የምታስቡ ከሆነ የሆነ ነገር በቃ እቺ እንደዚህ ብል እንደዚህ ሰሳታለሁ እንደዚህ ብል እንደዚህ ሰታል የመጀመሪያውን አረፍተ ነገር ፐርፌክት ለመሆን ጥረት ካረጋችሁ ገና እጃችሁን ከምን ላይ ስታሳርፉ ማለት ነው ይሄን እስክሪብቶ ወረቀት ላይ ሳሳርፈው ፐርፌክት ለመሆን ከሞከርኩ አኪዩሬት ለመሆን ከሞከርኩ አልጽፍም። እንደዚህ ብጽፍ ይሄ እንደዚህ ብጽፍ ይሄ አረ ይሄማ ይባላል ይሄ አይባልም ስትል ትሰላቻለህ፣ ወዲያው ታቆማለህ ማለት ነው። that's it. So why do people are challenged to write something? Because there is a kind of sense of perfection in the brain. And that is wrong way of approaching writing. ስለዚህ ጽሁፍን አፕሮች ስታደርጉት እዚህ ጋር ፐርፌክሽን ስለ ትክክለኝነት accuracy perfection ሲጀመር the word perfect is like one of the stupid words I hate, right? So perfection is only given for God. ለፈጣሪ ነው perfection እንከን የለሽነት የተሰጠውና like there are some people calling me like, teacher, can I be perfect in English within a month, within 2 months? You can't be perfect. You can't, right? Whatever you live, maybe like even 100 and 200 years you live on this planet, you can't be perfect. You can be fluent.
you can be like advanced, you can be a good speaker, a good writer, but never that you can be perfect መሆን አይቻልም እንከን የለሽነት ማለት ነው ስለዚህ perfect writer perfect speaker የሚባል ነገር የለም በአለም ላይ ማለት ነው even ለኔቲቮች ለራሶቹ የቋንቋ ባለቤቶች ማለት ነው for example እኛ አማርኛ ቋንቋ first languageችን ከሆነ are you perfect in your Amharic የሆነ ነገር ጻፉ ብትባሉ perfect ናችሁ እንዴ ተናገሩ ብትባሉ perfect ናችሁ እንዴ አይደለም perfection ማለት እንከን የለሽነት ማለት ነው ስለዚህ የፐርፌክሽኒዝም የእንከን የለሽነት አቀንቃኝ ሰዎች ጤነኞች አይደሉ በመጀመሪያ ማለት ነው የሆነ እንደው በዚህ በራይቲንግ ብቻ ሳይሆን የሆነ ችግር ካይባችሁ ለምን እንዴት ታረጋለሽ ነው የሚሉት perfectionism ይሄ በሽታ ነው ማለት ነው all right you have to get rid of this perfectionism from your writing ከጽሁፋችሁ ማስወገድ አለባችሁ ማለት ነው ይሄን all right ስለዚህ እንግሊዝኛ ጽሁፍ ላይ ፐርፌክት ለመሆን ጥረት አታርጉ ፍሪ ራይት የሚባል ስቴጅ አለ በቃ በነፃነት ዝም ብለህ ጽፈዋል ተወጫጭራል ጽፈዋል በኋላ third ላይ ምን አለ መሰላችሁ ለባርጉ third ላይ look listen to me third ላይ writing on free writing እንደጨረስኩ ምን አለ ማለት ነው you need to write a strong introduction impressive የሆነ ጠንካራ የሆነ መግቢያ ያስፈልጋል if your writing is bad at your introductory part of your paragraph or essay ሲጽፉ paragraph ሲጽፉ research paper ማንኛውንም ነገር ሲጽፉ ልብ አድርጉ የመጀመሪያው ኢንትሮዳክሽኑ ስትሮንግ ካልሆነ የሚያነብላችሁን ሰው ወይ አድቫይዘራችሁ ሊሆን ይችላል ወይ አስተማሪያችሁ ብቻ ማንንም ሰው ይሁን ያ የማይማርከው ከሆነ የመጀመሪያው መግቢያው ውስጡን የፈለገውን ያህል ብታሳምረው ከዛ በኋላ ወረቀትን ጠቅለል አድርጎ ቆሻሻ ቅርጫት ውስጥ ሊጨምርብ ይችላል ማለት ነው ምክንያቱም መጀመሪያው ላይ በቃ ዘግተዋል ማለት ነው አንድ ቤት ለምሳሌ እንግዳ ጋብዛችሁታ ቤቱ ውስጥ ያለ ነገር በጣም ቆንጆ ምግብ አዘጋጅታችሁ ብዙ ነገር አድርጋችሁ በሩ አካባቢ ዝምቦችን ብታስቀምጡ ሰውየው ላይ ገባ ይችላል በዛው ሊጠፋ ይችላል ወይ መጀመሪያ he feels disgusted በጣም አስጠልቶት ነው ወደ ውስጥ የሚመጣና ወደ ውስጥ ቢገባ እንኳን ምንም በቃ አይረካም ያሰው ማለት ነው በሩ አካባቢ ዲኮሬትድ ሲሆን በጣም ሲያምር ማለት ነው strong introduction የመግቢያ የፓራግራፍ መግቢያችሁ የኤሴይ መግቢያችሁ it has to be strong መሆን አለበት ጠንካራ ሜሴጅ መያዝ አለበት እዛ ጋር ማለት ኢምፕሬሲቭ መሆን አለበት ይሄ ለጽሁፍ ብቻ አይደለም ለንግግራችሁ ፕሬዘንቴሽን ላይ ሲሆን ከሰው ጋር እንግሊዝኛ ስተወሩ ከሰው ጋር በማንኛው ቋንቋ ስተወሩ የመጀመሪያው ኢንትሮዳክሽኑ መንደርደሪያችሁ ከተበላሸ the details will be like የፈለገው ብታሳምሩት ማለት ነው ሰው አይማረክም መጀመሪያው ላይ ለተወሰኑ ደቂቃዎች አይኑ የሚያርፍበት ወይም ለሰከንዶች የሚያርፍበት አካባቢ it has to be strong or impressive right በጣም ማራኪ strong ማድረግ አለባችሁ ይሄን ኢንትሮዳክሽናችሁን ማለት ነው so the other day ነግራችኋለሁ how can I make my introductory part of the essay or the paragraph more impressive and strong የሚለው ነገር I will give you the other tips with the other day ማለት ነው ሌላ ጊዜ ሰጣችኋለሁ all right the other one is like ወደ ጽሁፉ ከዛ ወደ ዋናው እየጻፋችሁ እየመጣችሁ ነው ብያችኋለሁ እየጻፋችሁ ስትመጡ there should be clarity ግልጽ it has to be clarified well clarity and precision ወሳኝ ነው በጽሁፍ ውስጥ ማለት ነው ብዙ ሰው ልክ አስተማሪውን ለመማረክ ይያለ ሪደሮችን ለመማረክ ይያለ ምን ይጠቀማል ብዙ ፈሊጣዊ ንግግሮችን ፕሮቨርቦችን በጣም በቃ የታጨቀ አይነት like wordy ይሆናል በጣም ትልልቅ complicated vocabulary words ከባድ የሆኑ ውስብስብ የሆኑ የእንግሊዝኛ ቃላቶችን ከባባድ የሆኑትን እየመረጠ ይጠቀማል ያ የኮሙኒኬሽን ዋና ዓላማው መግባባት ነው right why do you write that is to communicate ለመግባባት ነው የምጽፈው ለመግባባት ከሆነ የምጽፈው ለምን complicated ታረጋዋለህ ለምን ውስብስብ ታረጋለህ so never use very complicated or heavy words very difficult words and expressions and phrases in your paragraph አትጠቀም እንደዛ ነገር ያ ማለት ግን ሙሉ ፕሮቨርብ እነዚህ አባባሎቹን ፈሊጣዊ ንግግሮችን phrasal verbs እነሱን አትጠቀም ማለት አይደለም you have to use variety is very important ሙሉ እንደሞ ቃላት ብታደርገው ደግሞ is going to be boring አሰልቺ ነው የሚሆነው ለምሳሌ ባንድ በጣም ሎንግ በሆነ ኤሴይ ውስጥ ወይም ፓራግራፍ ውስጥ 4-5 የሆነ ኤክስፕሬሽንስ 4-5 ፈሊጣዊ ንግግሮችን አባባሎችን ብትጠቀሙ is very important because አንድ አይነት ሲሆን አንድ አይነት ነገር ሁሉ ጊዜ ለሰው ልጅ አምሮ ይሰለቻል ማለት ነው ስለዚህ the importance of expressions phrasal verbs and idioms የነዚህ የፈሊጣዊ ንግግሮች የአባባሎች የphrasal verbs የግሳዊ ሐረጎች ጥቅም ምንድነው they just add some kind of color to the language you speak and write ለምትጽፉት ቋንቋ
ለምትጽፉት ነገር ለምትናገሩት ቋንቋ ምንድነው የሚጨምሩት? ከለር ነው የሚጨምሩት። ቅመም ማለት ናቸው እነሱ። ተጋብተናል። አንድ በትልቅ ድስት ወይም በትልቅ ብረት ድስት ወጥ ስትሰራ የቅመሙ መጠንና የውሃው መጠን አንድ አይደለም። ትንሽ ቅመም ነው የሚጨምርበት ማለት ነው። ቅመሙ ከበዛ ወይም ጨው ከበዛ ችግር አለ። የጨው መጠንና የውሃው መጠን አንድ ካደረከው like I think you're crazy. all right so በጣም ትንሽ ነው የሚሆነው ምክንያቱም ፓወር ስላላቸው ማለት ነው። ከፍተኛ የሆነ ፓወር ስላላቸው በጽሁፉም ውስጥ ማለት ነው ትንሽ ኤክስፕሬሽን በንግግርና በጽሁፍ ውስጥ ትንሽ ፈሊጣዊ ንግግሮች፣ ትንሽ አባባሎች፣ ትንሽ ፍሬዘል ቨርብ ነው መጠቀም ያለባችሁ። never use a lot of words, I mean a lot of expressions and a lot of what phrasal verbs in your daily writing or conversation. በንግግርም ሆነ በጽሁፍ ብዙ ፈሊጣዊ ንግግሮችን አባባሎችን መጠቀም የለባችሁም because they're really confusing ናቸው for most readers or listeners of that language. ለዛ ለሚያዳምጠን ወይም ለሚያነበው ሰው በጣም confusing ናቸው ማለት ነው። ስለዚህ እነሱ ነገሮች አልፎ አልፎ ልክ እንደ ቅመም ነው መጠቀም ያለባችሁ እንጂ like ከሰው ፊት ገና አድናቆትን ለማግኘት ብለን never use a lot of expressions, a lot of phrases while speaking English. all right you got it. ስለዚህ ይሄን ማድረግ አለባችሁ ማለት ክላሪቲ በጣም ወሳኝ ነው። በአንድ በጽሁፍና በንግግር ውስጥ ግልጽ መሆን ነው። ምጽፈው ነገር ኮሙኒኬት አድርጓል ወይ ከሰዎች ደርሷል ወይ ተግባብቼበታለሁ ወይ ብለን ማለት አለብን። ብዙ ጊዜ like speaking English within 30 days, speaking English with 90 days, speaking English with 120 days ምናምን እንግሊዝኛ በ30 እንግሊዝኛ ምናምን የሚል ነገር ምንስጣቸው ቲፖች አሉ አይደለም? ያ ነገር ምንስጣቸውን don't get confused ምን ያደርጋችሁ ፐርፌክት አትሆኑ። ፐርፌክሽን የለም ብያችኋለሁ በእውነቱ ዓለም ማለት ነው። ስለዚህ ንግግር ላይ ነው ብዙ ሰው እንግሊዝኛ መናገር ፈልጋለሁ I want to speak English ጽሁፍ መጻፍ ፈልጋለሁ የሚል ትንሽ ሰው ነው። በነገራችሁ ልንገራችሁ እንግሊዝኛ ስትናገር people judge የማድረግ ታይም የላቸውም አንተ if you speak English very quickly people do not have time to judge your grammar, to judge your like your speech. አጠቃላይ ንግግርህን ጀጅ ለማድረግ በአንተ ላይ ፎልት ፋይንደር ላይሆኑ ይችላሉ but when you write ግን ስትጽፍ ግን people would have time to try to criticize you. አንተን ክሪቲሳይዝ ለማድረግ አንተ እዚህ ላይ ተሳስተሃል እዚህ ላይ እንደዚህ ለማድረግ እንዲያውም አለቆቻችሁ ጓደኞቻችሁ ሌሎች ማተው ጊዜ ይኖራቸዋል ምን በምትሉበት ጊዜ በምጽፉበት ጊዜ so ቦዝ ማስኬድ አለባችሁ። I have to be very good at writing and I have to be very good at speaking ማለት አለባችሁ። በስፒኪንግም በራይቲንግም በደንብ አድርጌ መሄድ አለብኝ ማለት አለባችሁ ማለት ነው። how can I write, how can I have a meaningful kind of writing? Write every day. በጣም ይገርመኝ ነገር teacher I do have a problem in writing, what shall I do? Write every day. አንድ ሰው መኪና መንዳት ከፈለገ መኪና መንዳት ነው ያለበት እንጂ ሌላ ማድረግ የለበትም። የተባባኑ ችግሩ ላይ ነው ራሱ ላይ መስራት ያለበት። እሺ ጽሁፍ ችግር አለበት write every day ሁሌ ጻፍ። እንዴ ለጻፍ ሳትጨነቅ ዝም ብለህ ሞነጫጭረው የሆነ ታይም ላይ ተስተካክሎ ይመጣል ማለት ነው። ሲከፋችሁ የከፋችሁን ነገር ወረቀት ላይ ታስቀምጣላችሁ፣ ደስ ሲላችሁ ደስታችሁን ወረቀት ላይ ታስቀምጣችሁ አታደርጉትም ያን ነገር። that's the problem that writing is a bit challenging for people. challenging የሚሆነው ለዛ ነው ማለት ነው። this is I mean the other one and then ምን ማድረግ አለባችሁ ማለት ነው። coherent በጣም ወሳኝ ነው። coherent of paragraphs, coherent of ideas. አንድ ሲንግል አይዲያ ያነሳችሁት አይዲያ supporting details አሉ አለ የሚደግፉ ዲቴል ዝርዝሮች አሉ። እነዛ ዝርዝሮች ከመጀመሪያ ካነሳችሁት አይዲያ ጋር ምን መሆን አለባችሁ ማለት ነው። ሰፖርት ማድረግ አለባችሁ። አንድ መሆን አንዱን እንትን ይላል ሌላ ይዘባርቃል ማለት ነው። አንዱን የሆነ ነገር ይልና ይዘባርቃል፣ አንዱን የሆነ ነገር ይልና ሌላ ይዘባርቃል ማለት never. if you want to write about ስለሆነች አንድ ሲንግል ነገር ከሆነ የምትጽፉ ስለዚያ ነገር የምታነሱት ምሳሌ የምትሰጡት ክላሪፊኬሽን የምትሰጧቸው አጠቃላይ ኤቪደንስስ ከማን ጋር ተያያዥ መሆን አለው? ካነሳችሁት ሐሳብ ጋር ተያያዥ መሆን ይኖርባችኋል ማለት ነው። ይሄን ማድረግ አለባችሁ። alright so this is coherent of paragraphs, coherent of ideas መኖር አለበት ማለት ነው። ምጽፈው ስለምንድን ነው? ስለዚህ አይዲያ። ስለዚህ ምሰጠው ምሳሌ ሁሉ ከዛ ጋር የተገናኘ ነው ወይ? እዛ ጋር የተገናኘ ነው ወይ? ለምሳሌ ስለ ኮሚትመንት መጻፍ ፈልጎ አንድ ሰው ዘሎ ሌላ ነገር ቢጽፍ ያ የሚሰጣቸው ኤቪደንሶች ምኖች ከዛ ጋር ባይገናኙ like ምን ያደርጋል ማለት ነው? ያ ፌል ያደርጋል ማለት። ስለዚህ ምን ታረጋላችሁ? ምጽፈው ቲም ስለምንድን ነው ምጽፈው? ቲሙ ምንድነው? what is the central point? ከዛ ሴንትራል ፖይንት ጋር ከዋና ነጥቡ ጋር የምሰጣቸው ምሳሌዎችና ክላሪፊኬሽንስ አብረው ይሄዳሉ ወይ ብላችሁ ራሳችሁ መጠየቅ አለባችሁ ማለት ነው። this is very important. And the other one is like
you have to use like active sentences in your paragraphs or essays. በፓራግራፋችሁና በኤሴይ በዛ በምጽፉት ነገር ላይ active sentence. Never use a lot of passive ones. በጣም አስፈላጊ ካልሆነ በስተቀር passive sentence ብዙ ባትጠቀሙ ማለት ነው። passive like structure ማለት ነው. You have to use active sentences in the paragraph you write and you speak. ምን መጠቀም አለባችሁ? active sentences መጠቀም. because actively engage የሚያደርገው ሪደሩ ሊያነብላችሁ የሚችል if you use active sentence, because passive sentence are confusing ones. በጣም ግራ ያጋባሉ passive sentence ማለት ነው። በጣም highly formal መሆን ካልፈለግ በስተቀር ያ ማለት ግን ፈጽሞ አጠቀም ሳይሆን like 99% active ብታደርገው ጽሁፎችን ሴንተንሶችን እዛ ጋር ፓራግራፍ ምጽፋቸውን active ብታረጉት active voice ብታረጉት የበለጠ ሰዎችን ይስባል ማለት ነው። because they can easily understand ያደርጉታል በቀላሉ ማለት ነው። እነዚህን ተጠቀሙ አሁንም alright። እነዚህ ካደረግ በኋላ ሌላው ምንድነው like you need to just stay on the topic. You need to stay on the topic. ቅድም እንዳልኩት ኮሄረንስ አለ፣ የፓራግራፍ የኢሴይ ኮሄረንስ አለ። ሰፖርቲንግ ዲቴልህ ማንን ሂዶ መምታት አለበት ብያለሁ፣ ቲሙን መምታት አለበት። you have to stay on the topic። አሁን ደግሞ ከቶፒኩ አለመውጣት። ከቶፒኩ ማለት ምንድነው? ላይ የምትጽፈው ቶፒክ ታይትል አለ፣ ከዛ ታጽፍ እንደው ከሰፖርቲንግ ዲቴሉ ከዛ ጋር ይያዝልኝ ሳይሆን አንዳንድ ሰው አንድ ቶፒክ ለምሳሌ አንድ ቶፒክ ላይ አንስቶ ሌላ ቶፒክ ቀጣይ ፓራግራፍ ላይ ሌላ ቶፒክ ቀጣይ ፓራግራፍ ሌላ ቶፒክ no, the topic is one። ምጽፈው አንድ ቶፒክ ነው። ዛ ቶፒክ ላለመውጣት ነው። አሁን ከሰፖርቲንግ ዲቴል ብቻ ሳይሆን ከቶፒኩም ላለመውጣት ማለት ነው። ከርሱ ከተሰጠህ ርዕስ ላለመውጣት ነው እንትን የምትለው። ምክንያቱም የሆነ ርዕስ አለ የምትጽፍበት፣ ሌላ ርዕስ እዛ ጋር የምታወራ ከሆነ no, right? No, your paragraph or your essay won't be strong አይሆንም ማለት ነው። disorganized ነው የሚሆነው ማለት ነው። That's what I said, that disorganized writing comes from disorganized thinking. እንደዛ ማድረግ አለባችሁ alright። ያረም የሆነው and the other one is like you have to edit and revise። ኤዲት ማድረግ ሪቫይዝ ማድረግ ይኖርባችኋል ማለት እስካሁን ፍሪሊ ነው እየጻፍን ያለ ነው አይደል። you have to edit and revise ማድረግ ቼክ ማድረግ you have to check for spelling, logical errors, flow of ideas የሐሳብ ፍሰቱ የተጠየቅነቱ የተጠየቅ logical reasoning ተጠይቀው የሆነ like ትንተናው አሳሰቡ ከዛ ጋር ምንድነው ሎጂካል ነው ወይ? አንድ ወቅት ላይ like ሁሌ ነገራችኋለሁ ምንድን ነበረ ምን ብዬ ጽፌ መሰላችሁ አንድ ዶክተር ምናምን ማርኬን የቀነሰብኝ ማለት አዲስ አበባ ዩኒቨርሲቲ like doctor somebody right ምን አልኩኝ doctor somebody works day and night at Zoditu hospital to make a lot of money አልኩኝ። ምንም ችግር የለበትም እዛ ጋር እሱ ሲያረም የግራመር ችግር አላየበትም፣ ግን ቀነሰብኝ ማርኬን። እንዴ ምን አድርጌ ነው like spelling ሳስቻለሁ no grammar no ምንድነው ያደረኩት ነገር ምናምን አይ ፐርፐዝህ ምናምን በጣም ደብሮኝ ነው አለኝ። ፐርፐዝህ ስለደበረኝ ኢምፓክት የምታረገው ሪደሩ ለምሳሌ ያንተ ሪደር ይህንን ኤሴይ የሚያነቡ ሰዎች ህፃናት ቢሆኑ አለኝ እና ዶክተር የሚሆኑ አሉ አለኝ። በቃ የሆነ like ሰው መርዳት ሰው ማገልገል የሚፈልጉ አሉ አለኝ። ግን to make a lot of money የሚለውን ነገር ቢያነቡት okay like a doctor makes a lot of money so I have to be a doctor and my purpose to be a doctor is to make a lot of money ይላሉ አለ። ስለዚህ ዶክተር መሆኑ ብዙ ገንዘብ ለማግኘት ነው የሚለውን ነገር ሰው ለመርዳት የሚለውን ነገር ኮንሰፕት ህፃናቶች ቢያነቡት ያንተን ኢሴይ ፌል አድርጋል ወድቀሃል አለኝ። you are not molding or shaping the generation አለ rather you're spoiling አለኝ። ተቀበልኩ እሱን ማለት ነው። do you understand me? ስለዚህ ኤዲት ሳረግ ፓራግራፌን ኤዲት ሳረግ ኢሴዩን ኤዲት ሳረግ ምኑ ነው ኤዲት የማረገው even ፐርፐዙ የጽሁፉ ፐርፐዝ የጻፍኩት ፐርፐዝ እሱም ኤዲት መደረግ አለበት። ሎጂካል ፍሎው ኤዲት መደረግ አለበት ማለት ነው። and then again spelling grammatical correction እዛ ጋር በደንብ አድርጌ ግራመሩ ብቻ correctness in grammar is not enough ማለት ነው። በግራመር ምን መሆን ትክክለኝነት መሆን በቂ አይደለም በአንድ ኢሴይ ፓራግራፍ ራይቲንግ ውስጥ ማለት ነው። መልእክቱ ሰዎችን ምን ያህል ኢምፓክት ያደርጋል ፖዚቲቭሊ በቀና መልኩ ነው ወይ ኢምፓክት የሚያደርገው የሚለውንም አናሊሲስ መስራት አለብን ነው። you got it? ይሄን ማድረግ አለባችሁ። መጨረሻ ላይ ምን ማድረግ አለባችሁ? መጨረሻ ላይ ኤዲት አረጋችሁት ልብ አድርጉ ሪቫይዝ አደረጋችሁት and then the conclusion must be very strong as the introduction። እንደ ኢንትሮዳክሽኑ እንደ መግቢያው ሁሉ ደግሞ ኮንክሉዥኑ ምን አለበት
በጣም ስትሮንግ መሆን አለበት። በጣም ጠንካራ መሆን ኢምፓክት ማሳደር አለበት ማለት ነው። የሆነ ተጽዕኖ ማሳደር አለበት። ኢምፓክት ማድረግ አለባችሁ ሪደራችሁን ማለት ነው። ሪደራችሁን መጨረሻ ላይ ሪኮሜንዴሽን ሊሆን ይችላል። ኮንክሉዥኑ የሆነ ሐሳብ ጠቁማችሁ ልታልፉ ትችላላችሁ። ሰው እንዲህ ማለት ገቨርንመንት ሹድ somebody should የሆነ ነገር ልታደርጉ ትችላላችሁ ማለት ነው። እሱ የተለያዩ ኮንክሉዥን ታይፕስ አሉ ማለት ነው። ስለዚህ ሌላ ጊዜ ኮንክሉዲንግ ፍሬዝስ ኮንክሉዥን ላይ የምንጽፋቸው ፍሬዞች በእንግሊዝኛ ምን አይነት ናቸው እስከ ፍሬዛችሁ አመጣለሁ። ኢንትሮዳክሽን ላይ የምንጽፋቸው ምን አይነት ቢሆኑ ይመረጣል አመጣለሁ። ቦዲ ላይ ወይም ዲቴል ላይ የምንጽፋቸው የእንግሊዝኛ ፍሬዝስ ምን መሆን አለባቸው እነሱ ሰጀስትድ ቶፒክስ እጀላችሁ እመጣለሁ በሌላ ጊዜ ማለት ነው። ስለዚህ ጽሁፍ ላይ ሰክሰስፉል ለመሆን የመጀመሪያው ነገር መጻፍ ነው። መቼ? ዛሬ። ስለምን እንደምጽፈው ስለፈለከው ነገር ስለ ስሜት መጻፍ። ስጽፍ አረፍተ ነገሩ በጣም ዲስኦርጋናይዝድ ነው፣ በጣም ነው የሚያስጠላው፣ በጣም ቆንጆ አይደለም። ሳትጽፍ እንዴት ቆንጆ ይሆናል? ሳትጽፍ ቆንጆ አይሆንም። አንድ ህጻን ልጅ ስትናገር ገና ከመጀመሪያው ማማማዳዳዳዳላ ካለች ካልተንተባተበች ትልቅ ሰው ስትሆን እንዴት አድርጋ ልትናገር ይችላል? ወይም ትልቅ ሰው እንዴት ሊናገር ይችላል? የመጀመሪያው መንተባተብ ግድ ነው ማለት ነው። ስለዚህ ጽሁፋችሁ ላይ በጣም የሚያስጠላ ሙንጭርጭር ያለ ትርጉም የሌለው ነገር ሊሆን ይችላል። write every day ሁልጊዜ ጻፍ and then take all these steps ቅድም ያነገርኳችሁን ስቴፖች ተከተሉ። ሰዎችን አማክሩ፣ ሁልጊዜ ጻፉ፣ እልህ ውስጥ ግቡ። እንግሊዝኛችሁ በጣም ጽሁፋችሁ ያማረ ነው የሚሆነው። ይህንን ጽሁፍ ደግሞ የጻፋችሁትን ደግሞ እንግሊዝኛ ስፖክን እንግሊሽ ንግግራችሁን ዴቨሎፕ ማድረግ ከፈለጋችሁ የጻፋችሁትን ነገር ለሌላ ሰው ተርኩላቸው። ቆማችሁ መስታወት ፊት እናንተም ተናገሩ። then again you're killing two birds with one stone ማለት ነው። በአንድ ወፍ ሁለት ድንጋይ እየገደላችሁ ነው ማለት ነው። ዋን ጽፋችኋል ማለት ነው። በአንድ ድንጋይ ሁለት ወፍ ለማለት ፈልጌ ነው። በአንድ ድንጋይ ሁለት ወፍ ማለት ነው። ጽሁፍን ጽፋችሁታል፣ ጽሁፉን ዴቨሎፕ አደረጋችሁ፣ አነበባችሁት፣ ቁማችሁ ለሰው ተረካችሁት፣ ተናገራችሁት። ምን ይሆናል ማለት ነው? ስፖክንም ሪትንም አንድ ላይ ያዛችሁ ማለት ነው። you got it? ይሄ ሲሆን በጣም እንግሊዝኛችሁ የተሻለ ይመጣል እንጂ የሆነ ሰው እንግሊዝኛ ጽሁፍ ካስተማረኝ በኋላ ጽሁፍ ለምዳለው መቼም ማለት እንዴ ስንት ጊዜ አስተማሪው አጽፎናል። ጻፉ እኮ ብሏል እኮ አልጻፍንም ነው። እኛ እንግሊዝኛ መናገር የምጽፈው ወይም መጻፍ የምፈልገው 3 ወር ወይ 4 ወር ከተማርኩ ነው። አትናገርም መጨረሻ ላይ ዛሬ ነው መናገር ያለብህ ማለት። እኔም ማምነው doing and learning የሚል ነው በቋንቋ ውስጥ ማምነው doing and learning እየሰራህ መማር ነው። እየሰራህ ከስተት መማር፣ እየሰራህ አስተማሪው ያስተምራል፣ እየሰራህ ሰው ያግዛል። ግን learning and doing ከሆነ የምትከተለው መቼም አትለምዱ። ተምሬ መጨረሻ ላይ ለምዳለው ከሆነ never do that። እየተሳሳትክ እያጨማለከው እየተሳሳትክ doing ያደረከው ማለት then learning ከስተት እየተማርክ እያረመህ አስተማሪ ይሄዳል። These are best tips to write a very amazing paragraph or an essay. Anybody who is interested in learning online or face-to-face classes, you are welcome. And then በአካልም ሆነ በኦንላይን መማር ፈልግ ሰው ካለ ሲኤምሲ ሚካኤልና መገናኛ እንገኛለን። መገናኛ ላይ ሲቲ ሞል 7ኛ ፎቅና ሲኤምሲ ሚካኤል ደግሞ ባቡር መሻገሪያ ሉልታስ ቢልዲንግ ዘመን ባንክ ያለበት ህንጻ 5ኛ ላይ እንገኛለን። Come and join our class if you want to learn English uniquely. Thank you so much.